ነው የምታደርገው? አሁን እንዲህ አድርጌ ነው የምገል። ና እዚህ ጋር፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር። ሁለተኛ ተቆርጣ ላቆርጥም። ምን አበውን ነው እዚህ የመጣ? ና ና ና፣ እኔን እያየ ከመሞት በፊት የምትናዘዘው ነገር ካለ ለቤተሰብ የምትናገረው ነገር ካለ ከዚህ ጩዬ ላውጣና አሁን ጨንጓራን ካወጣሁት በኋላ ይኸው አሁን ተቀርጸሃል። ከዚህ በኋላ ትከሰሳለህ። ሄደህ መሞት ነው በቃ። ታታር ገለ ያለው ማለፍለፋል። ተናገር፣ ለፍልፈው፣ ጩህ። እንዴት አድርጊ ልግደል? እንዴት አድርጊ ልግደል? ምን እንደው ለወጣው አረ ናርወጣ አንተ አረ ጋጀር ለናርወጣ ተበል